لايك يرجو، سبسكرايب يرجو، شير يرجو، كومنت يرجو، بقى علق. توك سو يا تفتون بيز جابر انا هاي تشلاق يسمونه يسون مني يا لاق من يسون نغر اه تقابل مالي اه انقدي هذا ما الله الله مالتي يودل يسون ما جمران اه نون جمران اه ماشي انا يسون نغر انا يتن بدي يا غبا مني انا يسو قدام الناس انت قدام حسابي يا زين يسو اه هاو تاو انت ارسكو يسون نغر انا وطاينا انت انت يا رجل ايوه بعدين وطا غبا وطاينا للمن ወደኛት ድሮክ አበርኩኝ እንዴ እኔ ያርገው ነገር አይተን አንተ መጀመሪያ አሁን ያለፋለፈ አንተ አለፋለፈ በለም ጭንቅላት ለመክና ያለፈ መጀመሪያ ስማ የማ ጭንቅልት ነው መክና ማለት አንተ ባልፍስ አንተ የሱ ጠበቃና አንተ ጠበቃነት አይደለም በእናቴ ጓደኛ አይደል ወደኛነት ጥቅምና ሰው ነው እሱ እዴ ማስተዋት ነው ጓደኛ እኔ ጥቅም ነው የምፈልገው ጥቅም አትበልበል አው ነው እንዴ ወይ እኔ የተራችሁ ዶክ እንዴ ነህ እንዴ ነው ሰላም ነው ያርነን እንዴ ሰላም ትበል አክ ትቆርፋለህ እንዴ ቢቀርፍስ አይባና ለፋጭ እረብ ዶክሶ ቅድም ማደት ማደም ነው ምን ይያለ እንደነበር ሊነግረው ነግር ይያለ አንተ ጻብ ነው እንደ ሁሉ ግዛ ቅድም ነህ ምስክሪ ያለ አባት ዝላይ ይችላል ፓሶ ፓሶ ታው ፓሶ ታው ምስክሪ ታው ቅድም ምን አላት ያስማሳይ ነው በእናት ማን ቅድም ምን ስትል ነበር አትበርበር እኮ ነው እነበ እንደዛ አይነት ነው ከሀገር መባል ህግ ህግ ያግድ እረፍ ህግ ያግድ እኔ እሱ ንክኪ አልፈልግም አንተ እረፈው አይደለ ያልከው ቅድም አትናታው ድገም ድገም አትንተ የናት ጥጦ ሁለት ነው ድገም ድገም ምንን አላገለም ድገም ድገም ካላልነው ድገም አትናታው አይ አትባስ አትበጥበጠው إنا بنكغري اتفاتو من دبدبنا تمارچو سادر دبوني إنا بن دبدبس يا تما سنفالق ان دبدبالن سنفالق تتقو تفاتال يا تمارچو سادرلاچو انت انا مالي اتناغرا دانس ايرابو شي ايرابو تلالن ده زين اي نو انا تفاتال اتفاتم تفاتال اتفاتم منو انت تتقو تفاتال اتفاتم افاتالو اه يهنيو اه አባቶሎ ባክ አ አባቶ የለም ቀባቶ የለም አትናቶ እሺ ጨርጨር ለማን ማለት ባክ እኔ ጎ የተጨረጨረች አስንደለቀመች እኔ ከጓደኛ በላይ ወንድ ማለት እናንተ እንስንደለቀመች አልኩ እ ባክ እንት ነው ተራቶ ችግር የለም እንደፋቸው ነው አን ኮነ በእናትተው ስልክ ኮይ ተባኩ እዩ ምን ነው እዚህ የሆነ ቀይ መጣ ስልክ እየተበከ ለታብ ነው ትጥቆ ሳፈታ ትጥቆ ሳፈታ ለታብ ነው ያንተ መፋታት ችግር የለም እኮ ስልክ በእና እስኪ ደውል እየጠበቅኩኝ ያንተ መፋታት ችግር የለም የዚህ መፋታት አለበት ይፍታ እረፉ እረፉ በዚያ በሪ ሄዳለሁ እንደዚህ እናንተ ጓደኛት ያልፈልግ ሄዳለሁ ትጥቆ ፈተህ ሄዳለሁ ምን ነው ተጥቆ ኑርስ ዛፈት ነው ያረኩ ኑርስ ትባል ትኖራለ ኑርስ ትባል ትኖራለ ሄደስ ትባል ትሄዳለ ናስ ትባል ትመጣ ማ እኔ እንደዛ ነው ነገር ያለ እንዴ ተጀመረ እኮ እራቡ እዛው አ ሲን ማታራሱ እዝጋበር ይሰጣው በል በል ያ እየመጣችሁ እንደ እዝጋበር ይሰጣው በል እዝጋበር ይስጣው አማን በል በዛበር ይስጣው እዝጋበር ይስጣው አማን እንደዛ ነው የሚባለው በቃ ይሰጣው በቃ ስትደባደብ ዝም ብለ ስትመጣ እዝጋበር ይስጥ እንጂ አንተ መጣህ እሺ እዝጋበር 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 ይስጣው እንደዚህ እንዲህ ነው መኖር እሺ አሁን እና ያቃድ ነው እቅዱ ስትከረከር እዝጋበርስ የስጣው ስማታ አው እዝጋበርስጣው ስትጓሻም አው እዝጋበርስጣው አው እንደዚህ ነው እሺ ለማኖር ስትል መልካምነት ማለት ደሞ ይሄ ነው እዝጋበርስጣው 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 አው አንተ ዝም ብለህ ማል እሺ የስጣው እዝጋበርስጣው አትማ ነው እሺ እዝጋበርስጣው እዝጋበርስጣው እሺ አው እኔ እዚህ በዱላ ነው ሰው ያስጣው ምና ሄሎ አባ እሺ ማጣይቀው እሺ ታዲያ ባደበት ጥላይ ለታድነው እንዴ እሺ
إذا بريست أبد. من إننا متأجزة أنت. ما ترى هذا؟ بما جمرك أنت كم هذه بالتالك؟ أنا بنا شكرًا. بنا هذه ترى سات أفزارلنا. هير بنا تافزارلنا. ميك أني. دروم إنزين ينيا سو ميك أني نو ميك أني. هيك. ورادا. بطلة أنت. إراسيك إن أجزيش ما جمرة. غطما. سبلا لفلفالنا. انا فقرا لها جماش روب كيلو انا وين يا مان باشتنى ما تشالون غوتما وين ازغاب مكان عايز ببيتش كنا انا داغاتو لا تفناطاتك منا غيرتوزي Boy, Abed, and then a dog. Salano, and that no, Salano, and that no, is Gertamas. Is it in Pulgula to Yaga for your matto? Yaga for your matto. Ah, Motargazo, and the motor garmande. In a silas rich motoric gaz and the match amakayer. Chama mashkayer. Back in Benzil and Lenon on the motor gazo. And then. أنا أقول لك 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 أنا أقول دسلا درا دسلا لنا حباشا درا انت ميقانيا ني ها يكنو شجر يلم كات نساو يتربو تسلا لنا اذا يتكنو اشي يكنو اشي انام دمو بزاغا ادرك ها انام دمو بزاغا ادرك قلقلتو اغينچ افنا تطال ارے باشا تا بازی گئے قربالشی اندی قلقلات بچان اسکانی تفنا طاطت کوت اوه ارے سکای بازا ارے سکای بازا اوه اوف فای چبونه بو تعریف نات از گت نش نداج لو سدن اوه ایو بابا تا سکای بنات گادانیو چا اسکان نال بیت چراش گفیونیا لکر بس وي ارے بس ما عندي قلقلات بچا وقت چلی متا بناتك عارف نات انت موترو سيت قوم غير ما موغاسا دسلا دسل فرنجو ابد انت درو ايش وي ده سان نغري ايش اذا بنانت قدم زغا قدم ما انت قتل ما نو اذا انت يا لالكو ايش
በዛ ጋር ሄጀ አንተ ተለቸ መንገዱ ሰዲ ሲታጣፈ እሺ ለላ መንገድ ሲታጣፈ እሺ ሩላብላብ የበላው ይነ ያትቆ ያለ ታክሲ ልገባልኩ ይነ እሺ ታክሲ ልገባ በየልክ ሲያስበው ለካ ኪሰ ብር ያለ ብር ያለ ታክሲ ብር ያለ እሺ ብር ያለ አልኩና ድጋሜ እግሩ ተራመድኩ እሺ አሁን እና ብሩ ልትጠይቅ ነው እዚህ በፍጹም እሺ እሺ ተከም ታይክልኝ ለምን አይሻልም እሺ ለከ እሱ መንገዱ ጃሰድ ድሮ ፍቅረኛ ለምን ያስመጣ ያንተ እሺ ድሮ ፍቅረኛ ታክሳ ታክሳ እሺ ታክሳ ወይ ታዋላች ተንበራበራ እሺ ተንበራበራች ታክሳ ምናምን እሺ ማንም ጠርብኝ ጠርብኝ ሳይክዛ ታክሳ ቆም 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 ያለች እሺ እሺ ብዬ እኔ ቆምኩ ለከ ቀርባ ሲታይ እኔ ድሮ ጓደኛ ፍቅር ነኝ አርባከ ምን ያክም በተተደም እንደ ባዶ ነው ያ ምን ያልክ ሆደ ባዶ ስለሆነ ያማኝ ነው ሆደ ባዶ ስለሆነ ያማኝ ነው አ ኦኬ ኦኬ ትልክ ነው ምን ነው ለካስነ ሁሉ ግዜ መንገድ ላይ ሰድ ጭንቅላተ ማመ ጭንቅላተ ባዶ ስለሆነ ነው ኦኬ ኤቭሪቲንግ ያረኩ አሃ እሺ አንተ አሁን ለካይነ ጭንቅላቱ መማው አይነ ነህ ጭንቅላቱ ያሳላልን ቀርተን ጭንቅላቱ ባዶ ይሄን ነው እንዴ አንተ አሁን ነው ያካስ ማንባብ ሙሉ ሰው ያደርጋል ቢባለው ማለት ነው ኤቭሪቲንግ ደፍ ግን የምታነባው ነገር ይወቅ። ድንጋይ አትነስቶ እንትምስ ምን እንዳትነብ ወይ እኔኮ ኮልታፋ ነኝ አሚልጦ ይ እነሱ አንብበው ታብታብ ያስባሉ እኛ ግን አንብበን ሀገር ይቀይራል። አንተ ጭንቅልት ጥሩ ጭንቅልት ባዶ ነው ግን ባዶ ነው። ኧረ ባዶ አይደለም አሁን ሞላኩ ሞላኩ አሁን መምላን ማንበብ ሙሉ ሰው ያደርጋል።